አያድርገውና ተመልካቾቻችን ፍርድ ቤት ችሎት ውስጥ እንዲህ ያሉ ዳኛ ቢገጥሙት ምን ያደርጉ ይሆን? እንከታተል። ተከሳሽ ተከሳ የመጣበትን ፍርድ ታውቃለህ? አዎ በሚገባ። እቺ አረ ጉድኮ ደሞ አፈሞልተ በሚገባ ትረኛለህ እንዴ? አረ እንደውም ክቡር ዳኛ አሁን እንደዚህ ቅለሰለሳል። እኔን እኮ በኩራት ነው አተበል። እሺ ጌታው እንድነው ከሰ ያው እነሱ ናቸው ያሉት እንትን ደፈረ ግብረ ስጋ ግብረስጋ ምናምን ነው የሚሉት ሰውዬ። እይ ግብረስጋ ጥሬስጋ ይያልካት ቀራም እይ ችሎት ነው እንጂ ቀራ ወይም ደሞ ልኳንድ አይደለም። አገሙቱም ክብርዳኛ ብቻኛ አንድ ልጅን ሳይሆን ሙክት ያረደ ሙክት የደፈረ እኮ ነው የሚመስለው። ዘበር ብያለው እኮ እ ኢየሱስ ይገርመኝ ይሄ ደሞ ወጭራሽ ሙክት ሙክት ይያለ ፍርድ ቤቱን በክተራ ያስመስለው ነው እንዴ? እሺ ንገረኝ አንተ መጀመሪያ መንገድ ላይ ያገኙዋትና የነው ምትይጁ ስለ ሱቅ አለች። ከዛ ሱቅ ነው ስትልኝ ለኔም ሻይ ቅጠል ግዢልኝ አልኳት። እሺ አለች። ና አመጣችለ? አዎ እንደውም ቶሎ መጣሽ ይያት ነበር። ውሸት ውሸት ማንቆርቆራ ራስ የለው አታቋርጥ። ከሳይሆን ሮማንስ ነው የሚመስለው። አዎ እንደውም ግቢና አልጋ ላይ ቁጭ ብዬ ስራ ገባችና አልጋ ላይ ቁጭ አለች። አረ ውሸት አረ አልጋ ራሱ የለውም። እንዴት ነው ሰውየው ልጅህን ነው ወይስ አንተን ነው የደፈረው? የምቀኝነት ያስመስልብሃል። አልጋም ሆነ የሳር ፍራሽ ዋናው ፍቅር ነው ፍቅር። ከተላመሰው ከተ ከዛ እሺ ከዛ ገባውና እኔም ከጎኗ ቁጭ አልኩኝና ልቀፍሽ ስላ ልቀፈኝ አለች። ውሸት አላለች አላለች። ሰውዬ ምን ነክቷል? አንተ ዛራበክ ምንድነው ተለከ የሚያደርግ ነገር? ቴሌ ከተላመሰው አንተ ከተል ከተል አንተ ከተል። ከዛ ከዛ አቀፍኳትኝና ለሳሚሽ ይስላት ሳሚኝ አለች። ከዛ ግንባሯን ጉንጯን አይኗን አገጯን እንደገና ወርጂ። ሰውዬ የስሜቷ አስቁጠረ እንዲካላልኩም ስሜት ያለው ነገር አውራ። እስኪ ስሜት ያለው ነገር አውራ። ከንፈሯን አው ከንፈር ከንፈሯን ከንፈሯን አውራ እስኪ። ከንፈሯንማ ግጥም አርጌ ሳምኳትኝና ይሞቀሻል እኮ ሹራብሽን አውልቂው ስላት ሹራባን አወለቀች። አረ ውሸቱን ነው ሸሚዝ አርጋ ነው ከቤት ወጣችሁ እንዴ? ጋብን ታርግ ዋናው ማለቋ ነው። ጥላንታ አንበሳው ቀጥልልኝ። ሸሚዟን ከስር ነበር ያደረገችው። እንደውም ሸሚዝሽንም አውልቂው ስላት ሸሚዟን ስታወልቀው ከስር አንተ በዚህ በበጋ ምንድን እንደዚህ መደራረን እንዴ? ለጀምር ድማታታል እንዴ? ቀጥላንተ ቀጥል። ከዛ ጡት ማስያዝሽን አውልቂው ጡትሽን ልንካሽ ስላ እሺ አለች። በሳ አንበሳከመ። ከዛ ቀሚስሽን አውልቂው ስላት ቀሚሷንም ስታውልቀው ከስር ጥቁር ሱሪ አድርጋለች። ቆይ አንተ ቤት ውስጥ ቁምሳጥን ላይ እንደም እንዴ? ምንድን ነው ነገር አረበችው እንዴ? ነው እስከነዚህ አይነት አንበሳ ልታስጠላት ፈልገ ነው? ግማሹን ወንዝ ወርጃ አጥባለሁ ብላ ነው እንጂ ከቤት ይወጣችሁ መች እንደዚህ ወመን ያጣቢ ገጥመኛል ብላ አሰበች። ከተም ከተላንተ። ከዛ ሱሪሽንም አውልቂው ስላ ሱሪዋን ስታወልቀው ከስር ሮዝ ፓንት አርጋለች። አውለቀችው አውለቀችው አውለቀችው። ልታወልቀው ስትል በር ተንኳኳ። ወይኔ ጥልቁ ዳቦ ላይ ሆነ። ወይኔ ወይኔ ማን ነው ንገረኝ፣ ማን ነው የወንጀለኛ ንገረኝ ማን ነው? እሳቸው አባቱ ናቸው። እሳቸው እንዳንኳኩ ያወላለቀቻቸውን ልብሶች ሁሉ በአንድ አፍታ ለባበሰቻቸው። ውይ ምን ነው እጄን በሰበረው።
እንደዚህ አይነት ዓለም ላይ መሆኗን ምን ይመቻውቄ? እኔ ላቋት መርፌ ይዛ ስትቀር የገዛ ልጄ የት ናት ብዬ ብጠይቅ እሱ ቤት እንደሆነች ስለተነገረኝ ነው ማንኳኳቴ። አንተም አባታቸው በዚህ በተቀደሰ ስራ በመግባታችሁ ፍርድ ቤቱ እስር በየነባቸዋል። አዩ አንበሳው አንተም ከአሁን በኋላ እዚህ ካፖርቱናም ደረባ ማትመጣም ይዘግባ። ايه ما ندم دمو سيام كوكو دمو اتبركك ماشي ماشي يلو تاك وتا مسغبون زكتن مسغبون ودي مسغبيت ركنوا